ሰልፉ የእግዚአብሔር ነውና እናንተን በጆቻችን አሳልፎ ይሰጣል። ሽወት በመድር ላይ ምንድነው? ሰልፍ ነው የእግዚአብሔር ቃል ሲናገር። በግራም በቀኝም በፊትም በኋላም ሰልፍ ብቻ። የእግዚአብሔር ቃል ሲናገር አንድ ስናክሪም የሚባል ታላቅ የሰልፍ ሰው ነበር። እንደሆነ ኃያል አገር ተብሎ እንደሚጠሩት እንደና አሜሪካ በጣም ምድርን ያንቀጠቀጠ ነው እና ብዙ ኃይላትን ሰብሮ ነበርና ብዙዎችን አስጨንቆ ነበርና ፊቱን ወደ እስራኤል አዞረ። አቃ ድልድይ በድልድይ ላይ አፈራርሳታለሁ። ይህን በሰማ ጊዜ ንጉሱ ተሸበረ ይላል። እግዚአብሔር ግን ለእስራኤል አምላክ እንደሆነ አልተረዳም። የሰራዊት ጌታ እግዚአብሔርን ስሙን ጠርቶበት ነበርና ሁ ኢዝ ጋድ ማን ነው የሰራዊት ጌታ እግዚአብሔር? እርሱ እንደተቀጠቀጠ ሸምበቆ ነው። ቢደገፉበት ልክ እጅ ውስጥ እንደሚገባ መደገፊያ አይሆንም። ከጄ ማን ነው የሚያስጥለው ብሎ ፎከረ። መጽሐፉ ግን ሲናገር በሰልፍ አያ እግዚአብሔር ብቻ ነው። አንድ ሰው አሜን። ሰልፍ ያለበት ሰው የሚሞትበትን፣ የሚሰበርበትን፣ አደጋ የሚደርስበትን፣ የሚያለቅስበትን፣ የሚጮህበትን ቀንና ሰዓት አያውቅም። እግዚአብሔር አምላክ በሕይወታችሁ ላይ የእናንተን ሰልፍ እናንተ ማሸነፍ እንደማትችሉ አስቀድሞ ያውቃል። ወዮ ያላችሁ፣ መቀበሪያችሁን ከፊታችሁ ያያችሁ፣ ልትሞቱ ጥቂት ቀን እንደቀራችሁ ያሰባችሁ፣ አሳዳጁ ከኋላ ወጥሮ የያዛችሁ፣ የምትገቡበት ያጣችሁ፣ መሄጃ መማለጃ ያጣችሁ፣ የምስራች እግዚአብሔር በሰልፍ ለሁላችሁ ይነሳል ዛሬ። ቃል ነው የምነግራችሁ። ዛሬ አንድ ሰው እግዚአብሔር አምላክ የተዘጋውን ደጅ ይከፍትለታል። በዙሪያ ያለውን ሁሉ ሰልፍ ይበትንለታል። እሁድ ለታ እግዚአብሔር እንደዚህ ብለ ጀመርን ያለ ሰልፉ የእግዚአብሔር ነውና እናንተን በእጆቻችን አሳልፎ ይሰጣል። እስቲ እግዚአብሔር አምላክ ስሙ ይባረክ፣ ሰልፉ ይበተናል በሉ። እስቲ የኔ ሰልፍ ሁሉ የእግዚአብሔር ነው በሉ። አሜን። መጽሐፍ ቅዱስ እንደሚነግረን እግዚአብሔር አምላክ በሰልፍ ኃያል ነው። እጆቻችሁን አንሱ። እግዚአብሔር በሰልፍ ኃያል ነው በሉ። አሜን አሜን። ኢየሱስ ይባረክ። ትንሽ ነገር ነግራችኋለሁ ስለ ሰልፍ። ዛሬም እግዚአብሔር አምላክ በዙፋኑ ላይ ነው። አንደኛ ሳሙኤል ምዕራፍ በጣም የሚገርም የእግዚአብሔር እውነት ነው። ይሄ እውነት ምዕራፍ 1 ቁጥር 25 ላይ እንደዚህ ይላል፣ ኃያላንም በሰልፍ ውስጥ እንዴት ወደቁ፣ ዮናታንም በክሮብቶች ላይ ወድቋል ይላል። እስቲ አንድ ሰው ጮሆ ኃያላን በሰልፍ እንዴት ወደቁ በሉ። እስቲ አሜን። አጠገባቸው ያለውን ሰው በሰልፍ ኃያል እግዚአብሔር ብቻ ስለሆነ ነው በሉ። እግዚአብሔር ይባረክ። እንደነገርኳችሁ ሕይወት በምድር ላይ ምንድን ነው? ሰልፍ ነው። የእግዚአብሔር ቃል ሲናገር ሰልፍ ነው። በግራም በቀኝም በፊትም በኋላም ሰልፍ ብቻ ነው። በጤንነት ሰልፍ ይመጣል። በቤተሰብ ሰልፍ ይመጣል። በኑሮ ሰልፍ ይመጣል። በመንገዶቻችሁ ሰልፍ ይመጣል። የሚገርመው ነገር ግን እግዚአብሔር አምላክ አስቀድሞ ስለዚህ ሰልፍ ተናግሯል። ሰልፍን ተሰልፎ ዊን የሚያረግ በራሱ የሚያሸንፍ ማንም ጀግና የለም። እግዚአብሔር አምላክ በቃሉ እንደነገረን ኃያላን እንኳን በሰልፍ ምን ብለዋል? ወድቀዋል። ታላላቅ የሚባሉ ኃያል የሚባሉ ምድርን ያሸብራሉ የሚባሉ እንኳን በሰልፍ ውስጥ ወድቀዋል። የሚገርማችሁ ነገር እግዚአብሔር አምላክ በሕይወታችሁ ላይ የእናንተን ሰልፍ እናንተ ማሸነፍ እንደማትችሉ አስቀድሞ ያውቃል። ለዚህ ነው በየትኛውም ሰልፍ ውስጥ የሚጠራ አንድ ስም አለ፣ እሱም የናዝሬቱ ጌታ ኢየሱስ ክርስቶስ ነው። አሜን። ለዚህ ነው በሰልፍ መካከል ባለፍክ ጊዜ አትፈራም። ለምን? እግዚአብሔር በሰልፍ ሁሉ ምንድን ነው? ኃያል። ዛሬ በጤናችሁ ሰልፍ ያለባችሁ ሰዎች እጆቻችሁን አንሱ። በጤናችሁ ሰልፍ ያለባችሁ፣ አንድ እንጀራ ለመብላት ሰልፍ ያለባችሁ፣ በሕይወት በየትኛውም አቅጣጫ ላይ ሰልፍ ያለባችሁ፣ እግዚአብሔር የሰልፉ አምላክ እግዚአብሔር ዛሬ ለእያንዳንዳችሁ ይነሳላችኋል። እግዚአብሔር ሲነሳ ሰልፍ ሁሉ ይበተናል። አሜን አሜን። አቤቱ እግዚአብሔር ምን ይበል? ይነሳ። ጠላቶቹ ምን ይበሉ? ይበተኑ። እስቲ እግዚአብሔር አምላክ ዛሬ ይነሳልኝ የሚል ሰው
እኔን ቃል አውጅ አይ ፕሮፌሳይ እግዚአብሔር ለአንድ ሰው ይነሳለታል ዛሬ እግዚአብሔር ለአንድ ሰው ይነሳለታል ነው ያልኩት እግዚአብሔር ዛሬ ለአንድ ሰው ይነሳል የእግዚአብሔር ቃል ሲናገር ኢሳይያስ 37 ላይ አንድ ስናክሪም የሚባል ታላቅ የሰልፍ ሰው ነበር እንዳሁኑ ሃያን ሀገር ተብሎ እንደሚጠሩት እንደና አሜሪካ በጣም ምድርን ያንቀጠቀጠ ነው እና ብዙ ኃይላትን ሰብሮ ነበርና ብዙዎችን አስጨንቆ ነበርና ፊቱን ወደ እስራኤል አዞረ በቃ ድልድይ በድልድይ ላይ አፈራርሳታል ይሄን በሰማ ጊዜ ንጉሱ ተሸበረ ይላል እግዚአብሔር ግን ለእስራኤል አምላክ እንደሆነ አልተረዳም የሰራዊት ጌታ እግዚአብሔርን ስሙን ጠርቶበት ነበርና who is god ማን ነው የሰራዊት ጌታ እግዚአብሔር ማን ነው አንተ የምትጠራው እርሱ እንደ ተቀጠቀጠ ሸምበቆ ነው ቢደገፉበት ልክ እጅ ውስጥ እንደሚገባ መደገፊያ አይሆንም አለ ከጄ ማን ነው የሚያስጥለው ብሎ ፎከረ መጽሐፉ ግን ሲናገር በሰልፍ ሃያል እግዚአብሔር ብቻ ነው አንድ ሰው አሜን ሃያላን እንዴት በሰልፍ ወደቁ በሰልፍ ውስጥ የማይወድቅ ሃያል ነው ማይወድቅ የለም እግዚአብሔርን የያዘ ግን በሰልፍ ውስጥ ድል አድርጎ ይወጣል አሜን እታችን ሳጅን ስትመሰክር አይታቸዋል በሰልፍ ውስጥ ድል የሚያረግ እግዚአብሔርን የታመነ ብቻ ነው ከእግዚአብሔር ድምጽ የሰማ ብቻ ነው እግዚአብሔር አምላኩን የሚሰው ብቻ ነው ምክንያቱም መጽሐፍ ቅዱስ እግዚአብሔር ነው በሰልፍ ሱን ቃል አንብብ ዛሬ እግዚአብሔር ምን አለኝ ካላችሁ ይሄን ቃል ሰጥቷቸዋል ሁላችሁም ያዙ መዝሙር 24 ቁጥር 8 ላይ እግዚአብሔር ምን ይላል ይህ ክብር ንጉስ ማን ነው እግዚአብሔር ነው ብርቱና ኃያል እግዚአብሔር ነው በሰልፍ ኃያል ጆቻችሁን አንሱ ኦ እኔ አላቅም ይሄ ቃል ካልገባችሁ ይህ የክብር ንጉስ ማን ነው ይህ የክብር ንጉስ ማን ነው አሁን ስለምድራችን እንኳን ሰው ብዙ ይላል ይሄን ያወራል ያንን ያወራል ይሄንን ይላል አንድ ነገር ልንገራችሁ ይህ የክብር ንጉስ ማን ነው እግዚአብሔር ነውና ብርቱና ኃያል ማን ነው እግዚአብሔር ነው በሰልፍ ኃያል ማንም የሆነ የሰልፍ ነጋሪት ሊጎስም ይችላል በህይወታችን በጤናችን በኑሯችን በመድራችን በአገራችን ብርቱና ኃያል ግን የተጠራ አንድ ስም አንድ አምላክ አንድ ጌታ አለ እርሱ ሰልፋችንን ዛሬ ይሰልፋል አሜን እኔ አውጃለሁ ለአንድ ሰው ወዮ ያላችሁ መቀበሪያችሁን ከፊታችሁ ያያችሁ ለትሞቱ ጥቂት ቀን እንደቀራችሁ ያሰባችሁ አሳዳጁ ኮሃላ ወጥሮ ያያዛችሁ የምትገቡበት ያጣችሁ መሄጃ መማለጃ ያጣችሁ የምስራች እግዚአብሔር በሰልፍ ለሁላችሁ ይነሳል ዛሬ ወሰዱና አሜን በሉ አሜን እስኪ አንድ ሰው ጮሆ ሰልፍን የሚሰልፍ እግዚአብሔር አለ በሉ ሰልፍ የሚባለው ነገር ዲስኮምፎርት የሚያረግ እናንተን ምቾት እንዳይኖራችሁ የሚያረግ ጠላት በእናንተ ላይ የሚያዘምተው ሰራዊት ነው እሱ ነው ሰልፍ ብሎ እግዚአብሔር የሚጠራው በሱ ሁሉ ግን እግዚአብሔር ብቻ ብርቱ ነው እግዚአብሔር ብቻ ኃያል ነው እህቴ ግዴለሽም የሞት አዝማች በጆሮሽ እየሰማሽ ያለሽ የሞት ዜማ ጆሮሽ ላይ እየሰማሽ ያለሽ እዚህ ውስጥ ያላችሁ የምስራች ይሄ የሞት ዜና ወደ ደስታ ዜና ይቀየራል አሜን ለምን ቢባል ብርቱን አውቀነዋል እርሱ ብቻ በሰልፍ ኃያል ነው ጆቻችሁን አንሱ አባቴ ያለ በሉ አምላኬ ያለ በሉ በሰልፍ በሉ አልሸነፈም እርሱ በሉ ሰልፌን ይሰለፋል ውይ ለጌታ ክብር ያለው ሰው ማለት ማክራ ቪዲያማስ ያ ይሄንን የጦር ዜና የሰማው ሕዝቅያስ የሰናክሬምን ቃል ከሰማ በኋላ ተስፋ ቆረጠ እግዚአብሔር መጣና ይሄንን አለው እኔ በአፉ ልጓም አገባለሁ ያቺ እናት በጣም የምትገርም ነች ስለ አፉ ልጓም የተናገርኩትን ቃል መቼ እንደሆነ አላቅም ግን ይዘዋለች በአፉ ልጓም አገባለሁ ካለ ጠላትህን
በቃ አንተ ብድግ ብለህ ወደ መስጋና መግባት ብቻ ነው። አሜን። ለምን መሰለ? ፈረሱ ወደ ፈቀደው አይደለም ሄደው። እነ ተሸት ሉጋም አላፉ ላይ ነጂው ነው የሚወስነው የሱን ቦታ። አሜን ትላላችሁ? ጠላት ወጥሮ ሲነሳ እግዚአብሔር አፉ ላይ ሉጋም ካስገባ እንደዚህ ገለዋለሁ ብሎ ሲመጣ ወደዛ ነው የሚሄደው ሰው። ሄይ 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 አሜን አሜን። ምን ሰው ማን ነው? እግዚአብሔር እንደዚህ አለ፣ በአፉ ሉጋም አገባለሁ፣ በመጣበት መንገድ እመጣበታለሁ አለ። ስምኝ እቴ፣ እግዚአብሔር አምላክ ዛሬ በጠላቶች አፍ ላይ ሉጋም ያስገባል። የተሰለፉብሽን ሰልፈኞች ሰልፎ ነው ይነሳባቸዋል። ለአንድ ሰው መልእክት አለኝ፣ ትንቢት አለኝ። በኢየሱስ ስም የሰልፈኞቻችሁ ሰልፍ በእግዚአብሔር ሰልፍ ይደቃል። አረ አሜን አላለኝም አንድ ሰው? የምነግርህ ቃል፣ የማወራልሽ ቃል፣ የምሰብከው ቃል መልእክት ነው። እግዚአብሔር አምላክ ስሙ ይባረክ። ለአንዳንዶቻችሁ እንዴት እንደምታረጉ አላውቅም፣ ግን በሕይወታችሁ ላይ ኦ አንድ ሰው አሜን አላለም? አሜን የሚል ሰው አሜን ይበል። አሜን የሚል ሰው አሜን ይበል። የላያችሁ ወይም በላያችሁ የሆነው ነገር እናንተን ተስፋ ያስቆረጠ ነገር አለ፣ የሰልፍ ብዛት ሊሆን ይችላል። እግዚአብሔር ግን እርሱ ብቻ ብርቱና ኃያል፣ እርሱ ብቻ በሰልፍ ኃያል፣ እርሱ ብቻ ባለ ብዙ ሞገስ፣ ባለ ብዙ ክብር። እግዚአብሔር ሰልፋችሁን ይሰልፋል። ከሰልፍ ጋር ጊዜ አታጥፋ በሉ አጠገብ ያለውን ሰው። አይ ኖ ዶንት ዌስት ዩ ታይም፣ ጊዜ አታጥፋ በሉት። ወዲያውም አንተ እግዚአብሔር በነገራችን ላይ ስራ የሚሰራው መቼ እንደሆነ ታውቃላችሁ? በቃኝ ስትሉ። አንዳንድ ሰው እዚህ ጋር ወጋኝ ብሎ ሐኪም ቤት እንደሚሄድ ካሰበ እግዚአብሔር አይገባም መሃል። ለምን? ያንተን ነገር እንድትጨርስ ይፈልጋል። ጭርስ አድርገህ አሁንስ ተስፋዬ ማን ነው ስትል የሰልፍ ጌታ ይነሳል ዛሬ። ለዚህ ነው ዳዊትን አሁንስ ተስፋዬ ማን ነው እግዚአብሔር አይደለም ነው። There is no hope። የኔ ተስፋ እግዚአብሔር ነው። መድኃኒቴ አምላኬ ነው። የኔ መድኃኒት ኢየሱስ ክርስቶስ ነው የሚል ሰው ካለ ዛሬ ሰልፍህን እግዚአብሔር አምላክ አሁን ይሰለፋል። እስኪ አንድ ሰው ጮሆ ሰልፌን ስለተሰለፍክ አመሰግንሃለሁ በሉ። ይሰማል ወይ? ዛሬ በጤንነታችሁ በእያንዳንዱ ጉዳዮቻችሁ ላይ ያለ ሰልፍ እግዚአብሔር አምላክ ይበትነዋል። ያንተ ሰልፍ የእግዚአብሔር ነው በሉት። አጠገባችሁ ያለውን ሰው ያንቺ ሰልፍ የእግዚአብሔር ነው በሉት። ያንተ ጦርነት ያንተ ውጊያ የእግዚአብሔር ሰልፍ ነው በሉት። ከዚህ በኋላ በሉት አንተ አትሰለፍም፣ አንተ አትዋጋም፣ የሚዋጋልህ የሰራዊቱ ጌታ ቅዱስ እግዚአብሔር ነው። በኢየሱስም በሰልፍ ድል ታደርጋላችሁ። መጽሐፍ ቅዱስ ኃያላን እንዴት ወደቁ? ኃያል የተባሉ እንዴት ወደቁ? ምክንያቱም እግዚአብሔር ብቻ ነው በሰልፍ ኃያል። አሜን። እግዚአብሔር ብቻ ነው ሁል ጊዜ ኃያል። አንድ ሰው ጮሆ አሜን ይበለኝ ባካችሁ። ለእኔ ሰልፍ በሉ እግዚአብሔር ይሰለፋል። አንድ ሰው ይወላችሁ ተኝቶ ሲነሳ እግዚአብሔር ሰርቶ ጨርሶ ያስገረክቧል። የእግዚአብሔር ልጅ ኢየሱስ የተባረከው። ምክንያቱም ሰናክሬም 180 ሺህ የሚሆኑ ወታደሮችን ይዞ ወደ እስራኤል ዘመተ ይላል። ሰናክሬምም ጠላትየውም ተኛ፣ ሕዝቅያስም ተኛ። ሲነሱ ግን የታመነበት 180 ሺህ ወታደር በአንድ ሌሊት በድን ሆኑ ይላል። እግዚአብሔር አንድ መልአክ ነው የላከው። አላወጣለሁ እዚህ ጋር ያመመሽ እዚህ ጋር ያመመ እዚህ ጋር አርጎ
doctor prescription andenya entena allebet entena allebat bulo zerzuro yemiqarat edme ihe no bulo yetsafallachu tenyitay sitilneshi yellem wusad amen bayina baka egziaber amlak ahun ne astengicha akmalo yalayinu negatayum amen atilenyum oy lemin bibal egziaber beselfa iyalsu bicha በሚያስጨንቅሽ ሁሉ ነገር ላይ እግዚአብሔር አንደኛ ነው ጮህና ነገር ይሰራል በሉ አሜን ኢየሱስ የተባረከ ይሁን እግዚአብሔር ነው ብርቱና ኃያል እግዚአብሔር ነው ብርቱና ኃያል እግዚአብሔር ነው በሰልፋያ እግዚአብሔር ነው ብርቱናያ ሃሌሉያ አሜን እስኪ አሜን ለምንድን ነው ሲባል ሰልፍ ያለበት ሰው የሚሞትበትን የሚሰበርበትን አደጋ የሚደርስበትን የሚያለቅስበትን የሚጮህበትን ቀንና ሰዓት አያውቅም አያውቅም ሰልፍ እንደውሃ ሙላት ነው سلف نقلو اندميتل تلك اولو نفاسن بس سلف يوطوبت بطينا اولاي سلف يوطابت طلات قال ما تا دناده وي دنانه وي منامن تبلو طوات لا وي ليليت لا ليلا حزن مسلو سلف قطرو يلو لذي نو اغزابير حيال يهونبت امين بلين دنانه بلا يساجرش عندان سويچ لذي نو سلام نبرچ سلام نبره لذي نبره اني انديت اندونا علاقم መቋቋም አልቻልኩ ማዘኑን ይላሉ ድንገት የሚመጣ ነገር ሰልፍ ነው እግዚአብሔር ዛሬ ሰብሯል ብሏል አሜን መጽሐፍ ቅዱስ ሰልፍ ቀጠሮ እንደሌለ ሲናገር መክብብ ምዕራፍ 8 ቁጥር 8 ላይ መንፈስን ለማስቀረት በመንፈስ ላይ ስልጣን ያለው ሰው የለም ይላል በሞቱም ቀን ስልጣን የለውም በሰልፍም ስንብት የለም ኃጢያትም ሰሪውን ያድንም ይላል በሰልፍ ምን የለም በሉ እንግዲህ ደና ሆኖ በቃ እኔ አሁን ልሄድ ነው ምናምን አይደለም እግዚአብሔር ይባርከው ሰው ብቻ ነው አሜን እሚሄድበት እና ያዕቆብ እንደዚህ ይላል ኑ በሚመጣው ዘመን የሚሆነው ልንገራችሁ አለ ልጆቹን ሁሉ ሰበሰበ ይላል ለሮቤል እንደዚህ እንደዛ አለና እግሩን አውጥቶ ወደ አባቶቹ ተከማች አውቆ ነው ሞት ዝም ብሎ የሚጠረገው ሰው ስንብት የሌለው ሰልፍ በላዩ ላይ መጥቶበት ከሆነ ያ ሰው ድንገት የሚሰማው ነገር ካለ ስለናቱ ስለአባቱ ስለቤተሰቦቹ ስለልጆቹ ይከባሉ እግዚአብሔር ግን በሰልፍ ኃያል ነው ብሏል ስሚኝ ስሚኝ ስማ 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 ትንቢት እናገራለሁ ዛሬ ድንገት የምትሰማው ዜና የሐዘን ዜና ከዛሬ ጀምሮ ተሽሯል አሜን አላለም አንድ ሰው እግዚአብሔር ለአብርሃም እንደዚህ አለ ለባሪያዬ ለአብርሃም ሳልናገር የማደርገው ምንም ነገር የለም ማለት ለሌ ጠዋት ተንኳክቶ የናተን ያባተን በፍጹም አንተ ሳታቅ ሳትዘጋጅ ሳትዘጋጅ አንቺ አረ አሜን አላለም አንድ ሰው ሄይ በጌታ በኢየሱስ ክርስቶስም ሰልፍሽን እግዚአብሔር የሚሰለፍ ከሆነ በሰልፍ ሳትን ሰናበት ይሆናል ያለው ነገር አንተ ላይ አይመጣ ለምን ቢባል በሰልፍ ስንብት ስለሌለ ነው እግዚአብሔር አምላክ ሰልፍሽን የራሱ ያረጋው አሜን ያ ቃል ድንገት የሚመጣ ሐዘን እንዴት ልብ እንደሚሰብር ያ ቃል ለማን እንደሆነ አላውቅም እግዚአብሔር ግን ለአንድ ሰው እየተናገረ ነው ለማን እንደሆነ አላውቅም ለአንድ ሰው እየተናገረ ነው ድንገት ልብ የሚሰብር ነገር አትሰሚም ስንብት በሌለው ሰልፍ አይሆንም እግዚአብሔር እየተናገራት ነው የሚያምን ሰው አሜን በሰልፍ ስንብት የለም ጠላት ዲዛይን አርጎ አቀነባብሮ ዛሬ ከሰዓት በመኪና ወይ በአደጋ ገላታለሁ ብሎ ሲል ያለ ስንብት ሊያነሳሽ የሚፈልገውን ጠላት ሊያሳፍር ሰልፈኛው እግዚአብሔር ከፊት ይገባል እንደዚህ
ሊያስለቅስሽ ጠላት ዲዛይን አርጎ ስንብት በሌለው ሰልፍ ተላይሽ ላይ ተነስቶ የሆነ ጉዳይ አምጥቶ እንባ በእንባ ሐዘን በሐዘን ለማድረግ እንዳቀደ እንዳይሳካለት እግዚአብሔር ቀድሞ ገብቶ ከፊት ይቆማል ነው ያልኩት። ከዛሬ ጀምሮ በሉ እግዚአብሔር ተናግሯልና ስንብት የሌለው ሰልፍ በላይ ላይ አይሰራም። በዘሬ ላይ በቤተሰቤ ላይ በልጆቼ ላይ በቤቴ ላይ በእስራኤል ላይ በኔ ላይ በጤናዬ ላይ አይሰራም። ለህዝቤ እንዲበልና ነገር አለኝ። እኔ በሌላ መልእክት ተዘጋጅቼ ሳለሁ ሰልፍ ስንብት የለውም በላለኝ። እኔ ከዚህ በፊት መክብብ ምዕራፍ 8 ቁጥር 8ን ብዙ ጊዜ አንብቤያለሁ፣ እንደዚህ አስተውያለሁ። ሰልፍ ስንብት የለውም በለው ምን ማለት ነው ብዬ ስል የእግዚአብሔር መንፈስ ይሄን ቃል ሰጠኝ። ቃሉን ሳነበው እውነት ነው ዝም ብሎ መጥቶ እፍን አድርጎ ጸጥ። ይሄ ዘንዶ እንደዚህ ነው የሚገለው፣ ትንፋሽን እያጠፋ ሸምቀቅ እያረገ እየቆረጠ ጸጥ ሊያረገ ስንብት በሌለው ሰልፍ የተነሳብህን ጠላት ዛሬ እግዚአብሔር አንገቱን ይሰብራል። ዛሬ ያዝ ውሰዱ፣ በኢየሱስ ስም ውሰጂ በረከት ወራ ማሃባዲያ ጋሩ ባሳ ፓራዲያ። ክብር ለጌታ ይሁን። ድንገት የሚል ነገር አይመቸኝም። ድንገት እንዲህ ነበረ እንዲህ ነበረ ድንገት እንዲሆነች እንደዚያ እንደዚህ ሆነ ድንገት እንዲመጣ ድንገት በር ተንኳክቶ አስራ ምናምን ሰዎች አይዞሽ ንገራት ንገራት እየተባሉ የምትሰሚው ነገር ሕያው እግዚአብሔር ነው። የለም ዛሬ አንዳንድ እናቶች ሳያዩዋቸው ልጆቻቸውን ተነጥቀዋል። ስንብት የለም ሰልፉ ማለት ለዚህ ነው። ሳያዩዋቸው በቃ ሳልጠግባት ይላሉ፣ ሳልጠግበው ይላሉ። ለማን እንደሆነ አላውቅም። እግዚአብሔር ለአንድ ሰው እየተናገረ ነው ዛሬ። ስንብት በሌለው ሰልፍ እንዳትጠቃ እግዚአብሔር ሰልፍህን ዛሬ እሰለፋለሁ ብሏል። አሜን። ለዚህ ነው የጴጥሮስ ልብ እንዳይሰበር የጴጥሮስ ልብ እንዳይጎዳ ኢየሱስ እንደዚህ አለ፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን ስለ እናንተ ማለድኳል። ምን ማለቱ ነው? በሰልፍ መሃል ገባው፣ አይነካሽም። እንዴት ብዬ እንደምናገር አላቅም። ጋድ ስፖክ ቱ ዩ። እግዚአብሔር ስለ እናንተ እየተናገረ ነው ዛሬ። አስተውሉ፣ አስተውሉ፣ አስተውሉ። ሰልፍ ስንብት በሌለው ሰልፍ እግዚአብሔር ጠላቶቻችሁ አያገኟችሁም ብሏል። ልጆቻችሁን አያገኝም ብሏል። ዘሮቻችሁን አያገኝም። ሳታውቁ የሚሆን ነገር የለም። እግዚአብሔርን አመስግኑ። አሜን። እግዚአብሔር ዋስትናችን ነው። ስለዚህ ነው ዋስትና የለኔ ዋስትና የለኔ እንደዚህ ካለኝ፣ ስንብት በሌለው ሰልፍ ሕይወትህ ከዚህ በኋላ አይገኝም ካለኝ፣ እስከ ሽምግልና እኔ ሳላቅ አንቺ ሳታቂ አንተ ሳታቅ ድንገት ልብ የሚሰብር ነገር አትሰማም፣ አትሰሚም፣ አትሰማውም። ለአንድ ሰው በጌታ በኢየሱስ ስም እግዚአብሔር አምላክ ሰልፍህን ይሰልፋል። የሰልፈኞችን ሰልፍ ይበትንልሃል። እግዚአብሔር ብቻ ብርቱ ነው። ማማሪ ባሾ ኮፖሮ ቦጎዲያ። አጠገባችሁ ያለውን ሰው ሰምተሃል ወይ በሉ፣ ሰምተሃል ወይ በሉ። ከዛሬ ጀምሮ አይ ፕሮፌሳይ። ስልክ ያላችሁ ያዙ። ማዲያ ቮግላብሪ። ከዛሬ ጀምሮ በሉ
በዚህ ስልክ ውስጥ በዚህ ስልክ ውስጥ ልብ የሚሰብር ድንገተኛ ዜና አልሰማም። ስልክ ጠርቶ ብታነሳው good news አሜን። ሳጅን እንደዚህ አለች ሮብለታ ብድግ ሳረገው ከሰልፍ ወጣው። ዜናው ይሄ ብቻ ይሆናል። ላንድ ሰው አይ ፕሮፌሰር ትንቢት እናገራለሁ የምትሰሙት መልካም ዜና ብቻ ነው። ወሰዱ ወሰዱ አሜን በሉ ነው ወሰዱ አሜን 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 ወሰጃ አሜን በይና ወሰዳ አሜን በልና ወሰዱ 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 ካናይ ፕሮፌሰር ትንቢት ልናገር ወይ ዛሬ ያንቺ የምስራች ተሰርቷል። የምስራች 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 ብቻ ተሰማያለሽ ብቻ ተሰማለ። አሜን አሜን አራ አሜን። ስንብት በሌለው ሰልፍ ሰይጣን ዲያብሎስ በህይወት እንዳይሰለፍ እግዚአብሔር ዛሬ ኪዳን ሰጥቷል። በሰልፍ እሰለፋለሁ ሰልፍን እሰለፋለሁ ሰልፋችሁን እሰለፋለሁ። አሜን አሜን። የሚያምን ሰው ጮህ አሜን። አንድ ሶስት ው ዲገሙ እንደገና ዲገሙ እንደገና ዲገሙ እንደገና አይ በሰልፋያ እግዚአብሔር ነው ብርቱና ኃያ። አሜን። ቢገባሽ እግዚአብሔር አምላክ የበረከቶችን በርኩር በላይሽ ላይ ዛሬ አምጥቷል። አሜን። ስንብት በሌለው ሰልፍ አታገኘኝም በሉ። አንተ ጠላቴ በሉ። ስንብት በሌለው ሰልፍ በሉ እኔን አታገኘኝም። ምን ማለት እንደሆነ ገብቷል? ወጥቼ አልቀርም ማለት ነው። አንዳንድ ከባድ ዜናዎች አሉ። እንትን የሚባል ሀገር ለእንትን ብለው ሄደው በቡድን ሄደው እንትን ባስኬትቦል ምናምን እንትን ውስጥ ገቡ። ስንብት የሌለው ሰልፍ ነው። አያገኝሽም። ልጆችሽ አይገኙ። እናትሽ አባትህ አይገኙ። አንተ አንቺ አትገኙ። ለጌታ ለኢየሱስ አሜን። በሰላም ሄደሽ ውጤትሽ ስትመረመሪ ያው ተረጋጊ ስትመረመሪ በደምሽ ውስጥ ያው ያለ ነው HIV የሚል ነገር አትሰሚም። አሜን። ድንገት ሳላስበው ሳታስቢው የሚባል ነገር ዛሬ ለምን ቢባል እግዚአብሔር አምላክ የሰላምም አምላክ ልባችሁን ምን ይላል ይጠብቃል ይላል። ልብህ እንዳያዝን እግዚአብሔር አስቀድሞ ከሰልፍ ፊት ይገባል። አሜን። እንደዚህ ሰይጣን እንዳያበጥርሽ እግዚአብሔር አምላክ ቀድሞ ይገባል። አሜን። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን ስለናንተ ማለድኳል። አሜን። አያበጥርሽም ማለቱ ነው። አሜን። እስኪ አንድ ሰው አለ በጠርም ይበል። አሜን። ኖ እግዚአብሔር በሰልፍ ኃያል ነው። አሜን። እግዚአብሔር ብርቱና ኃያል ነው። አሜን። እግዚአብሔር እልልታ ለጌታ ስጡ። የምስራች ጉድ ኒውስ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።